ጥራት ያለው ትምርት ለትውልድ በሚል መሪ ሐሳብ ለሁለተኛ ጊዜ ህዝባዊ ንቅናቄ መርሃ ግብር የየም ዞን በፉፋ ወረዳ በተካሄደበት ወቅት ነበር። የኢትዮጵያ ኤሌክትሪክ ኃይል አገልግሎት ለፉፋ ዳሪ ትምርት ቤት የሚሆን የትምርት ቁሳቁስ ድጋፍ ያደረገው የየም ዞን ዋና አስተዳዳሪ አቶ ሳሙኤል ገብረ ሚካኤል በዚህ ወቅት እንደገለጹት ትምርት የልማት ሁሉ መሰረት በመሆኑ የሀገሪቱን ሁለንተናዊ እድገት ለማምጣትና ያሉ ክፍተቶችን እልባት ለመስጠት በትኩረት እየተሰራ ይገኛል። በህዝባችን ውስጥ ያሉ የልማት ጥያቄዎችን የመሰረተ ልማት ጥያቄዎችን በትክክለኛ እውቀትና ክህሎት መመለስ የሚችል ትውልድ የምናፈራበት ልዩ ተቋም ነው የገነባ ነው። ይህንን ውጤት ለማስመዝገብ በሚደረገው እንቅስቃሴ በተለይም የኢትዮጵያ ኤሌክትሪክ ኃይል አገልግሎት ዋና መስሪያ ቤት እያደረገ ያለው ድጋፍና ተሳትፎ በዞኑ ህዝብ ስም ምስጋና አቅርበዋል። በኢትዮጵያ ኤሌክትሪክ ኃይል አገልግሎት የጊቤ ተፋሰሶች ኃይል ማመንጫ ዋና ዳይሬክተር ተወካይ አቶ ጌትነት በቀለ በበኩላቸው ተቋሙ የመማር ማስተማር ሂደትን ለመደገፍ አቅዶ ከሚሰራቸው ስራዎች አንዱ የሆነው ይህ ቁሳቁስ ድጋፍ ነው ብለዋል። በመሆኑም ከኃይል ልማት ባሻገር ማህበራዊ ኃላፊነትን ለመወጣት ግምቱ ከ10 ሚሊዮን ብር በላይ የሚያወጣ የተለያዩ የትምህርት ቁሳቁሶችን ለፉፋ ዳሪ ትምህርት ቤት ማስረከቡን ገልጸዋል። አጠቃላይ ግምቱ ከ10 ሚሊዮን ብር በላይ የሆነ የትምህርት ቁሳቁሶች ከትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት ግዢ በመፈጸም በዛሬው ዕለት ልናስረክብ በመቻላችንና በተለይ በዘላቂ የትውልድ ልማት አበርክቶ ላይ አሻራችንን በማሳረፋችን በተቋማችን ስም የተሰማንን ልባዊ ደስታ ለመግለጽ እንወዳለን። የዞኑ ትምህርት መምሪያ ኃላፊ አቶ አስራት አሰፋ በባለፈው ዓመት በትምህርት ልማት ዘርፍ ላይ በርካታ ክፍተቶች መኖራቸውን ጠቁመው ይህንኑ ችግር ለመቅረፍ በቅንጅት መስራት ይጠበቅብናል ብለዋል። እንደ ሀገር አቀፍ ደረጃም የገጠመ የትምህርት ስብራትን ለመጠገን እንደ ዞናችን ልዩ እቅድ አቅደን ይሰራናል በአግባቡ ነው ያለው። ከዚህ ጋርም ተያይዘ በዋናነት ምንድን ነው ትምህርት ስብራት ላይ ያለ የገጠመን ትምህርት ጥራት ጉዳይ ላይ ማለት ነው። ትምህርት ጥራት ለማስጠበቅ ደግሞ ፋሲሊቲ ማሟላት ስራ በጣም አስፈላጊ ነው። ከዚህ ጋር ተያይዘው አሁን በተባበረ ክንድ ፋሲሊቲዎችን ለማሟላት ስራ የተሰራ አግባብ ነው ያለው። በአዲሱ የትምህርት ዘመን በዞኑ 24,000 ተማሪዎችን ተቀብሎ ለማስተማር ታቅዶ ለስራው ውጤታማነት የሚያግዙ ተግባራት በመጠናቀቅ ላይ መሆናቸውን ገልጸዋል። ቀጣደሙ 24,000 ተማሪዎችን እንደ ዞናችን አጠቃላይ ለማስተማር እቅድ ይዘናል። የዚህ የአዳሪ ትምህርት ቤቱ ደግሞ በልዩ ሁኔታ ዘንድሮ ላይ የምናስጀምረው 80 ተማሪ ነው። 80 ተማሪ ሁለት ክላስ የሚፈጅ 80 ተማሪ ዘንድሮ ላይ እናስጀምራለን። የፉፋ ወረዳ ነዋሪ የሆኑት አቶ መንግስት ወልደየስ በስነ ምግባርና በእውቀት የታነጸ ዜጋ ለማፍራት ትምህርት ወሳኝ በመሆኑ የትምህርት ጥራትን ለማሻሻል እየተደረገ ያለው ተግባር ሊደገፍ ይገባል ብለዋል። በቀጣይም በተለያየ መልኩ ለዘርፉ የሚያደርጉትን ድጋፍ ተሳትፎ አጠናክረው እንደሚቀጥሉ አረጋግጠዋል። የህዝብ ትልቁ ሀብቱ ንብረቱ ትምህርት እንደመሆኑ መጠን ከፍተኛ ጉጉትና ፍላጎት አለው። ይህንን ደግሞ እነኚህ በበጎ አድራጊ ታጅቦ በፉፋ ከተማ እየተሰራ ያለው የአዳሪ ትምህርት ቤት እንደ ልዩ ቅርስ በማየት በተለይ በዛሬው ዕለት የኢትዮጵያ መብራት ኃይልና ግልገል ጊቤ ቁጥር 1ና ቁጥር 2 ያደረጉልን ስጦታ እጅግ ከዘመን ዘመን የሚሸጋገር ታሪካዊ ስለሆነ ለእኛም ትልቅ መነሳሳትን የፈጠረ ታሪካዊ ክስተት ነው ብዬን መናገር ነው የሚችለው። እተጊኒ እተጊኒ እተጊኒ